ሰላም ውድ ቻናላችን ተከታታዮች እንዴት ናችሁ? በያላችሁበት ሰላምታችሁ ይብዛልን። በዚህ ቪዲዮ የምናሳያችሁ ለስራ የሚሆናችሁ ሲቪ እንዴት አድርጋችሁ ማዘጋጀት እንደምትችሉ፣ ፍሪ የሆነ ቴምፕሌት ወይም ደግሞ ሳምፕልስ እንዴት ማግኘት እንደምትችሉ፣ በጣም አሪፍ የሆነ ሲቪ አዘጋጅታችሁ ስራ እንድትቀጠሉ የሚረዳችሁ ሲቪ አዘገጃጀትና እሱን እንዴት እንደምታዘጋጁ ስቴፕ ባይ ስቴፕ ነው የምናሳያችሁ። ለዩቲዩብ ቻናላችን አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ፣ እንዲሁም ደግሞ ቪዲዮውን ላይክ ኤንድ ሼር እያደረጋችሁ ጀምሩ። አብራችሁን ቆዩ። ሲቪውን የምናዘጋጀው ኦንላይን ነው። ጎግል እንገባለን። ዘን canva.com ብላችሁ ሰርች አድርጉ። ኦፕን ዚስ ዋን፣ ይሄኛውን ክሬት ዲዛይን የሚለውን ክሊክ አድርጉት። ዘን እኛ የምንፈልገው ረዚዩም ወይም ደግሞ ሲቪ ነው። ይሄኛውን ሰሌክት። በጂሜል አካውንታችሁ ሳይን እንድትሉ ይጠይቃችኋል። ልክ እንደምታዩት እኔ በጂሜል አካውንቴ ሎጊን ወይም ደግሞ ሳይንን ስላልኩትን ያስገባል። ከዛ ለእናንተ የሚመቻችሁን ቴምፕሌት ትመርጣላችሁ ማለት ነው። እናንተ ጋር የሚሄደው ለእናንተ የሚመቻችሁን ፍሪ ናቸው። እነዚህን ፍሪ ቴምፕሌቶች አንዱን ሰሌክት ታደርጋላችሁ። እንደዚህ ያርጋችሁ ማየት ትችላላችሁ ሳምፕሎችን። ስለ አንደኛው ሳምፕል ይሄ ነው። ይሄን እንየው። ለምሳሌ ይሄን ኤክስፓንድ አድርጌ ላሳያችሁ። እዚህ ጋር ምንድነው አባውት ሚ ስለሷ ማለት ነው፣ ወይም ደግሞ ስለኛ ዘን ኤዱኬሽን የተማርንበት ኤዱኬሽን ስኪል ወርክ ኤክስፔሪየንስ ያለ ይቀጥላል። ኦኬ ሶ አባውት ሚ ለምሳሌ እዚህ ጋር ይሄን ክሊክ ታደርጉና ምን ታደርጋላችሁ? ወርድ ላይ ስለ ራሳችሁ ክሊር የሆነ ማብራሪያ የሚሰጥ ጽፋላችሁ። በኢንስታንስ እኔ ለእናንተ ለማሳየት ያክል የጻፍኩት አለ አባውት ሚ ማለት ነው። ማይ ኔም ኢዝ ሄዋን ቅዱስ፣ አይ ዋዝ ቦርን በዚህ ዓመተ ምህረት ተወለድኩኝ። እድሜንም ማወቅ ስላለባቸው ማለት ነው። ኳልኩሌት አድርገው ያውቁታል። የተወለድኩበት ቦታ ጎንደር ነው። አይ አቴንድ ጁኒየር ሃይ ስኩል ኤንድ ፕሪፓራቶሪ ከ1994 እስከ 2000 ድረስ ማለት ነው። ጁኒየር ተማሪ ነበርኩኝ። ከዛ ሃይ ስኩል፣ ከዛ ፕሪፓራቶሪ የት እዛው ጎንደር። አይ ጆይን መቀሌ ዩኒቨርሲቲ። ሶ ቤሲሲን የተማርኩት መቀሌ ዩኒቨርሲቲ ነው። ኤንድ ግራጁዌት ፍሮም መቀሌ ዩኒቨርሲቲ ሶፍትዌር ኢንጂነሪንግ። እዚህ ጋር ሚስኮንዳክት ጂፒ አለ። ሞሮቨር ሲንስ አይ ሃቭ ቴከን ዲፈረንት አድቫንስድ ሶፍትዌር ኢንጂነሪንግ ኮርሶች ኤንድ ዱይንግ ብዙ የሶፍትዌር ኢንጂነሪንግ ኮርሶችን ወስጃለሁ። ፕላስ ቱ ዛት የሪሰርች ታይትል ደግሞ ዲፕ ለርኒንግ ነው ብዬ እጥር አድርጌ በዚህ መልኩ ስለ ራሴ ጻፍኩኝ። ስክሪንሺት ማንሳት ትችላላችሁ፣ ወይም ደግሞ ቪዲዮን ፓውዝ አድርጋችሁ ሳምፕል መውሰድ ትችላላችሁ። ዘን ይህን ወስጄ ከዚህ ጋር ፔስት አደርገዋለሁ ማለት ነው። ልክ እንደዚህ ፔስት አደርገዋለሁ። ዘን አሁን ልክ እንደምታዩትኝ ይህ ቦታው አልበቃልኝም። ምን ማድረግ እችላለሁ? ማሸጋሸግ እችላለሁ። ይሄ ልክ ወደዚህ አድርጌ እንትን ማድረግ እችላለሁ። ምንም ችግር የለውም። ወይም አንድ እነዚህ ጋር ማጥፋት እችላለሁ። ይሄኛውን ላጥፋው ከታች ያሉት ስለሚበቃኝ። እንደዚህ ላድርገውና ይሄ ኤክስፓንድ ላድርገው አባውት ሚ ማለት ነው። በቃ አባውት ሚ ይሄ ዘን ይሄኛውን ልክ እንደዚህ አንስታችሁ እዚታች ታመጣላችሁ። ኤክስፔሪየንስ ከዚህ በታች ሆንላችኋል። ዘን ይሄኛው እንደዚህ አድርጋችሁ አጀስት ታደርጉታላችሁ ማለት ነው። ኦኬ አክቹዋሊ ጀስት አጀስቴብል ነው። በዚህ መልኩ አጀስት ማድረግ ትችላላችሁ። ፎንት ሳይዙን፣ አላይመንቱን ምናምን ማስተካከል ትችላላችሁ። ሰሌክት አድርጋችሁ እዚህ ጋር ላይ ኦፍ ስፔስ ልክ እንደዚህ ያደርጋችሁ ማስተካከል ትችላላችሁ ማለት ነው። በቃ ዚስ ዋን። ሌላው ይሄ ፎቶ በእኔ ፎቶ መቀየር አለበት። ይሄን ለመቀየር ፎቶዬን በስልኬ ካፕቸር አደርጋለሁ ወይም ደግሞ ፎቶ እነሳለሁ። ከዛ አፕሎድ እለዋለሁ። ከጋላሪ ላይ መጥቼ አፕሎድ። ከዛ የት ነው ፋይል ያለ ኢሜጅ ነው። አፕሎድ ፋይል እና ሰሌክት አደርጋለሁ ዋን የምትለው ዘን አፕሎድ አደረኩት በዚህ መልኩ። እችኛዋ ናት የኔ ፎቶ። ኦኬ
ከዛ ዳብል ክሊክ ሳደርገው ወደዚህኛው ያመጣልኛል። ወደዚህኛው ዞር ሊመጣ ከዛ ቦትቼ ስለለቀዋለሁ። አሁን ስለቀው በራሱ አዲስ ቴብል ነው፣ ምንም መነካካት አይጠበቅብኝም። ሁለቴ ዳብል ስላደረኩት ነው። ይሄን ክሊክ አድርጌ ዘንችን ድሌት የምትለዋን እጫናለሁ፣ አጠፋልኝ ማለት ነው። ኦኬ እዚህ ጋር ይሄኛው የራሴ ስም ነው፣ ይሄ የአባቴ ስም ማለት ነው። ዘን እዚህ ጋር ሄዋን እላለሁ ማለት ነው። ሄዋን ዘን እዚህ ጋር የአባቴ ስም ቅዱስ ጨረስኩኝ። እዚህ ጋር ዲፓርትመንት ሶፍትዌር ኢንጂነሪንግ ሶፍትዌር ኢንጂነር ኢንጂነሪንግ ማለት ነው። ወይም ደግሞ ሶፍትዌር ኢንጂነር ነኝ ማለት እችላለሁ። ኦኬ እዚህ ጋር ኮንታክት ያለ ይህን ክሊክ አድርጋችሁ ፕላስ 251 ፕሮፌሽናል የሆነ አጻጻፍ ጻፉ። 251 ዘን 09 ማለት 251 903 67 87 00 ይሄኛው አድሬሴ ዘን ጂሜል አካውንቴ ሄዋን ቅዱስ @gmail.com ዘን ሌላ ሊንክዲን ምናምን ስለሌለኝ ይሄን አጠፋለሁ ማለት ነው። ሶሪ ኮንትሮል ፕላስ ዲላችሁ ባክወርድ ነው። ሌላ አድሬስ ስለሌለኝ ይሄኛውን አጠፋለሁ ማለት ነው። ጀስት እንደዚህ ካረጋባችሁ የመጀመሪያ ተጎድቶና ዘንችኛውን ብቻ ክሊክ አድርጋችሁ ልክ እንደዚህ ከዛ ይሄን ወደ ነበረበት ቦታ ትመልሳላችሁ። አሁን የጨረስኩኝ ይኸው ፎቶ ሄዋን ቅዱስ ሶፍትዌር ኢንጂነር። ይህን ትንሽ ወደዚህ እንደዚህ ያደርጋለሁ። ይህን ደግሞ ትንሽ እስከ ስፔስ ስላለ ትንሽ እንደዚህ ራቅ አድርጋለሁ ማለት ነው። ይህ ፎንት ሳይዙን መጨመር ከፈለጋችሁ መጨመር ትችላላችሁ። እዛው ሬንጅ ውስጥ ፕላስዋን ተጭናችሁ የቴክስቱን ከለር ምናምን አጀስት ማድረግ ትችላላችሁ። ኦኬ ከዛ በዚህ መልኩ ከጻፍኩኝ በኋላ አሁን ወርክ ኤክስፒሪየንስ አንደኛ እዚህ ጋር ኤዱኬሽን ማለት ነው። ኤዱኬሽን ኦኬ ኮርስ ስተዲ ዩኒቨርሲቲ ያጠናሁበት ዩኒቨርሲቲ ማለት ነው። 2 ዲግሪ ነው ያለ በነገራችን ላይ ሶፍትዌር ኢንጂነሪንግ ኮርስ ስተዲ ማለት ቢኤስሲ ትታላችሁ። እኛ ጋር የሚሄደው ቢኤስሲ ማለት ነው፣ አንደርግራጁዌት ማለት ነው። ዘን መቀሌ ዩኒቨርሲቲ ነው የተማርኩት። ዓመተ ምህረቱ በቃ ልተውላችሁ እዛው ላይ ከ2006 እስከ 2008 ድረስ ነው የተማርኩት። ኳልኩሌት አድርጋችሁ 5 ዓመት ነው ኢንጂነሪንግ ከ2006 እስከ 2010 ማለት ነው። እስከ 2010 ድረስ ነው የተማርኩት። ከዛ ኤምኤስሲ ነው ማስተርስ ኤምኤስሲ ማስተር ኦፍ ሳይንስ ዘን ዩኒቨርሲቲ ኦፍ ጂማ ዩኒቨርሲቲ ትታላችሁ። እስቲ ከ2011 ማለት ነው ከ2011 እስከ 2012 ምክንያቱም ፈጣን ከሆናችሁ በስንት ዓመት ስለሚጨርሱ በ2 ዓመት ማለት ነው። ከዛ ግን እዚህ ላይ ምን ማለት አለባችሁ? አንድ ነገር ለምሳሌ እኛ ጋር ሴንስፉል መሆን አለበት። ለምሳሌ አንድ ተማሪ በኮምፒውተር ሳይንስ ተምሮ ማስተርሱን በምን ስፔሻላይዝ ሊያደርግ ይችላል? በሳይበር ሴኩሪቲ፣ በአርቲፊሻል ኢንቴሊጀንስ፣ ሮቦት ኤኒ ወይ ማለት ነው። ሶ የምትሉታላችሁ ኢንተርኔት እና ዘው ላይ መጻፍ ስለምትችሉ በምንድን ነው ሶፍትዌር ኢንጂነሪንግ ትሉታላችሁ ማለት ነው። ዘን ይሄ እንደዛ አድርገን ኤክስቴንድ እናደርጋለን። ኦኬ ይህን በዚህ መልኩ እዚህ ጋር ትጽፋላችሁ። እዚህ ጋር መጣችሁ ኤምኤስሲ እዚህ ጋርችኛዋን ኢንተርን ተጫኑና ችኛዋን ኮፒ ላድርጋት። ማስተርስ ኤምኤስሲን
በሶፍትዌር ኢንጂነሪንግ ከ2011 እስከ 2012 ነው። ሰው ይሄኛው ሶስተኛ ወይም ደግሞ ሶስተኛ ዲግሪ ስላለኝ ይሄኛውን ክሊክ አድርጋችሁ ታጠፉታላችሁ ማለት ነው። ዘን ሪሙቭ ዚስ ዋን። ዘን ይሄን ወደ ታች እንደዚህ አድርጋችሁ ስፔስ ትሰጡታላችሁ ሞር አትራክቲቭ እንዲሆንላችሁ ከፈለጋችሁ ማለት ነው። ጀስት ሌትስ ኤክስቴንድ ዚስ ዋን and extend this one also again. በዚህ መልኩ ይሄን ጨረስን ማለት ነው። ከዛ ምንድነው የሚቀረን? ስኪል ምን አይነት ስኪል ነው ያለኝ ስኪል ማለት ነው። ለምሳሌ እዚህ ጋር ሳምፕል አምጥቼላችኋለሁ። አንደኛ ኮምፒውተር ሜንቴናንስ እችላለሁ። ወርድ ላይ የጻፋችሁትን እያመጣችሁ ፔስት ማለት ትችላላችሁ። ስለምታረጉና ጀስት ሰሌክት አድርጋችሁ ዘኔኛው ኤክስቴንድ ማለት ነው። ኤክስቴንድ ዚስ ዋን። ዘን ቪዥዋል ዲዛይን እችላለሁ ይላል። ይሄ እንዳለ ይቆይልኝ። ኔትወርክ ኮንፊገሬሽን እችላለሁ። ዘን ደግሞ ኤክስቴንድ አድርገን እችኛዋን ዘን እንደዚህ እንቆጥታታለን። ዘን ዩዘር ፍሎው፣ ፕሮሰስ ፍሎው እነዚህን እችላለሁ ብዬ ስኪሌን በዚህ መልኩ ኤዲት አደረግኩ ማለት ነው። ኦኬ አሁን ምንድን ነው የሚቀረኝ? እነዚህኞቹ ናቸው። ወርክ ኤክስፔሪንስ ምን አይነት ወርክ ኤክስፔሪንስ ያለኝ? ኦኬ ያለኝ ወርክ ኤክስፔሪንስ ጆብ ፖዚሽን ሂር አሁን ያለሁበት ማለት ነው። ምንም ከሌላችሁ የላችሁም ነው። ጀስት ይሄን በምን ትቀይሩታላችሁ? ሆቢ እንዲሁም ደግሞ ሰርቲፊኬት ምናምን ብለን መቀየር እንችላለን። እኛ ወርክ ኤክስፔሪንስ ካለን ግን አለን ብለን እንጽፋለን። ለምሳሌ እኔ ወርክ ኤክስፔሪንስ ስላለኝ ወይም ደግሞ ፍሬሽ ግራጁዌት ስለሆንኩኝ ይሄን በምቀይረዋለን ሆቢስ ልበለው። ሆቢ ደስ የሚል ነገር ማለት ነው። ሆቢ ሆነ ማለት ደግሞ ይሄ ዓመተ ምህረት ስለማያስፈልግ ይሄን አጠፋለሁ። እዚህ ጋር የሚያስደስተኝ ለምሳሌ ኢንጆይ ዊዝ ማይ ፍሬንድስ ኤንድ ፋሚሊ፣ ሪድ ቡክስ ኤንድ ሶልቭ ፕሮብሌምስ ኤንድ ዴቨሎፕ አፕሊኬሽን ኤንድ ዱይንግ ሪሰርች። እነዚህ ናቸው የኔ ሆቢዎች። ይህን እንስካንትቼ ፔስት አደርጋለሁ። ትንሽ ሙቭ አደርገዋለሁ። ኦኬ ሆቢ ይሄን ይመስላል። ከዛ ሰርቲፊኬት ልበለው። ሰርቲፊኬት አሁን ይህም ላጥፋው ያለኝ ሰርቲፊኬት ማለት ነው። ሰርቲፊኬት ያለን ይሄኛውን አሁን ላጥፋውና ስሙን ልክ እንደዚህ አድርጌ ሰርቲፊኬት ልበለው። ይሄን እንዴት ላድርገው? ፈርስት ዋን ኢዝ እዚህ ላይ እንደዚህ አድርጌ እንዴት ላድርገው? እናንተ ይሄን ሰርች አለው ብላችሁ ዲቴል መጻፍ ትችላላችሁ። ያው እኔ ለማሳየት ሳምፕል ስለሆነ ማለት ነው። ዘን ይሄን ነው እናድርገው። ይሄን ነው ስታረጉት ሁሉችን ፕላስዋን ሳይኗን ይዛችሁ ተሽከርካሪ ስለሆነ እንደዚህ ማንቀሳቀስ ትችላላችሁ። ከዛ ይሄንም አሁን ከፍ ላድርገውና ወደዚህ ስለሌለኝ ማለት ነው ይሄን ላጥፋው። ይሄንም በተመሳሳይ ድሌት ልበላው። ይሄን ልክ እንደዛው ማለት ነው። ዘን አሁን የቀረኝ ያልሞላሁት የትኛውን ነው? ይሄ ሪፈረንስ ማለት ነው። ሪፈረንስ ስለኔ ፋርዘር ማወቅ ያለባቸው ነገር ካለ ችን ፕላስ ዋን ይዛችሁ ማለት ትችላላችሁ በቀላሉ ማለት ነው። ዘን እዚህ ጋር የሰዎችን ስም ታመጣላችሁ ማለት ነው። እዚህ ጋር ለምሳሌ ዶክተር ኃይለማርያም ታደለ የተባለው አንድ ዶክተር አስተማሪ ነበረ። ዘን ይህንን ሙሉ አድርጋችሁ ታመጣላችሁ ወደ ላይ። ይህኛው ላጥፋውና ጀስት ፎን ነምበሩና እንትን ነው የሚያስፈልገኝ። ፎን ነምበር ኤዲት ታደርጋላችሁ። ዘን ጂሜል አድሬሱን ታስቀምጣላችሁ ማለት ነው። ሲስዋን ይህኛው አጅስት ታደርጉታላችሁ። ወደዚህ ስትሬት ፎርዋርድ መሆን አለበት። ይህን በተመሳሳይ ፕላሷን ተጭናችሁ ልክ እንደዚህ ማለት ነው። ዘን ሌላው ይሄኛው ነው። ዶክተር ሙሐመድ አብደላ የተባለ
ዶክተር አስተማሪ የነበረ ሰልችና ጠፋትና አሁንም ይሄን ሙቭ አደርጋለሁ ወደዚህ ማለት ነው። ኦኬ this one is come on here and this one is come on here። እዚህ መጨመር ከፈለጋችሁ ጀስት እዚህ ጋር ክሊክ ታደርጉና ፕላሷን ስትጫናት ዱፕሊኬት ማድረግ ማለት ነው። ሌላ መጨመር ከፈለጋችሁ ከዛ ይሄን ጎታችሁ ታመጡና በሌላ ሰው ስም ትቀይሩታላችሁ። ለምሳሌ ዶክተር ሮዛ ልበል። ሮዛ ይልቃል፣ ዶክተር ሮዛ ይልቃል። ዘን ይሄኛውንም ልክ ፕላሷን እንጫናለን። እዛው ላይ ክሊክ አድርገን ከዛ ይሄን አድርገን ጎተን እናመጣለን። ይሄንን በተመሳሳይ ሶሪ ፕላሷን ትጫናላችሁ። ዱፕሊኬት ሲያደርግላችሁ እዛ ጎታችሁ ታመጣላችሁ ማለት ነው። ዘን ይሄንም ወደ ላይ ማድረግ አለብኝ ልክ እንደዚህ። ዘን እችኛዋን ዱፕሊኬት ላድርጋት አቆጥቼ ወደዚህ ላምጣትኝ። ዘን ይሄም ዱፕሊኬት ዘን ጎተን ወደዚህ እናመጣለን። አሁን ልክ እንደምታዩት ይሄን ይመስላል። ያው እነዚህን አድጀስት አድርጓቸው ልክ ስትሬት ፎርዋርድ ቢሆን ሞር የተመረጠ ማለት ነው። ለምሳሌ ፎን ነምበር እዚህ ጋር ዘን ኢሜይል እስካሁን ያለበት ዘን ይሄን እንደዛ አድጀስት እናደርጋለን። ይሄን በተመሳሳይ ያው ሳምፕል ነው እያሳየኋቸው ያለሁት ይከብዳቸዋል ብዬ አላስብም። ይሄንም ልክ እንደዚህ እንታረቁና ዘን ይሄኛውን ኦኬ እንደዚህ አድርጋችሁ ጽድት ያለ ሲቪ ማዘጋጀት ማለት ነው። በጣም ቀላል ነው፣ በጣም ማለት ነው። በዛ ላይ በቃ ፍሪ ቴምፕሌት ነው። አያችሁት? አይቀ እዚህ ጋር የምትጨምሩት ነገር ካለ ሞር ሰርቲፊኬት ካላችሁ ኤክስፔሪየንስ ካላችሁ ምናምን እዚህ ጋር እነዚህ እዛው ኮፒ ታደርጉና ይሄ ክሊክ ታደርጋላችሁ። ከዛ ምን ያደርግላችኋል? ዱፕሊኬት ያደርግላችኋል። ለምሳሌ እዚህ ጋር ልክ እንደዚህ ክሊክ ስታደርጉት እዚህ ጋር ፕላስ ሳይን አለች ዱፕሊኬት ማለት ነው። ከዛ ይሄን ታመጡና ኤዲት ታደርጋላችሁ። እዚህ ጋር ለምሳሌ ምን ትላላችሁ? እዚህ ነው ጋር መጣችሁ ኤክስፔሪየንስ ትላላችሁ። ኤክስፔሪየንስ ብላችሁ ከዛ ኤክስፔሪየንሳችሁ ከች ሊስት አውት ታደርጋላችሁ ማለት ነው። ሊስት አውት ታደርጋላችሁ። ሶ እንደዚህ አድርጋችሁ በጣም ጽድት ያለ ስታንዳርዱን የጠበቀ ፕሮፌሽናል የሆነ ሲቪ ማዘጋጀት ትችላላችሁ። ፋይናሊ ይሄን ኤክስፖርት እንዴት ነው የምናደርገው ካላችሁኝ እቺን የሸር ምልክት አለች። እሷን ክሊክ ታደርጉና ዘን ዳውንሎድ ምን አለ ይሄኛውን ዳውንሎድ የሚለውን ክሊክ ታደርጉ። ሆፕፉሊ ቪዲዮው እንደሚጠቅማችሁ እና እንደምትወዱት ተስፋ እናደርጋለን። ሀሳብ አስተያየታችሁን ኮሜንት ሴክሽን ላይ ጻፉልን። እንዲሁም በየጊዜው የምንለቃቸው ቪዲዮዎች እንዲደርሷችሁ ኖቲፊኬሽን ሳይን መጫን እንዳትረሱ። ቤተሰብ ያልሆናችሁም ቤተሰብ ሁኑ። በሌላ ቪዲዮ በሌላ ታይም እስክንገናኝ መልካም ጊዜ። እንወዳችኋለን።